የኔ ወድ የኔ ጣፋጭ ምንድን ነው እንደዚህ ነው ቀኑን ሙሉ ሲያንቆራጥጥ ሲያገላብጥሽ ነው ያለው? ምን ነበር ስሜቱ? እንዴት ነበር ስሜቱ? ያሁንም አላለች። አሁን ደግሞ እየዋሰ ነው። እንግዲህ ተመልካቾች አሁን ከምሽቱ ኦልሞስት 5 ሰዓት ሊሆን ነው። እንግዲህ እየጠበቀ ነው እስካሁን ድረስ። እኔ እንጃ ላቅም በጣም ጀግና ናት ሚስት የሆነት። ጠዋት እንግዲህ 2 ሰዓት አካባቢ ጀመራት ነው እስከ ማታ 5 ሰዓት ድረስ ኦልሞስት በየደቂቃው አይደል? በየ5 ደቂቃው ህመሙ አለ ሲገፋት። ምን ምን ይሰማሽ? ያው ወዶች አታቆጥም ስቤት አስረጅ ድንገት ከመጣል ትቀያየር ትችላለች። እኔም ቶሎ ሸሻለሁ እንዳትገምጠኝ ማለት ነው። ስሜቱ የእውነት ከባድ ነው። ቁርጠት አለ፣ ወገብን ይቆርጠሃል፣ እዚህ ከፊትም ይቆርጠሃል፣ ወርታች ይገፋሃል፣ ተደማምሮ አንድ ላይ ከባድ ነው። ያንበሳል እና ግን ያው እንግዲህ ያ ሐኪም ቤት ደውለን ስናናገራቸው እዚህ መታችሁ ሞር ብታዩ እንደተሻለ የሚሆነው ቤት ውስጥ መቀመጧ ብዙ ጉዳቱ ያመዝናል የሚል ነገርም ስላሰጡን ህመሙም ደግሞ እየበረታ እየመጣ ስለሆነ ሐኪም ቤት ልንሄድ አስበናል። ለትሄር ነው ፈርተሻል? ትንሽ አለ ግን የቤቢና ስልቶ ሆነ ከእግዚአብሔር ጋር ተመስገን። አና አልጓጓሽ ልጅሽ ለማየት? በጣም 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 ደጓጎቱን ለመናገር አሁን ይንጣሞቻለሁ። መድኃኒዓለም እንግዲህ ሰላም ሁለት እንዲያረግሽ አይናችንን በአይናችን እንድናይ እንዲረዳን ጸሎቴ ነው። ስለ እውነት እንጃ አላውቅም። ያስፈራል ያስፈራል። ለአንቺ ብቻ አይደለም ለእኛም ያስፈራል። ግን እንግዲህ መድኃኒዓለም አለ። አይዞ ያመለክ ነው አምላክ እስካሁን ጠብቆ ለዚህ ያደረሰን አምላክ አለ። ከዚህ በኋላም ደግሞ ቀሪው ጊዜ ደግሞ ጥሩ ይሆናል ብለን እናስባለን። ሌላ የምታያቸው ነገር አለ? ሌላ ብላለሁ። በጸሎታችሁ አስቡኝ እና ውለዱ። ያልወለዳችሁ ያላገባችሁ አግቡ። አቲ እንዲህ ስማ ከድሮ ብላለሁ እኮ ያላገባችሁ አግቡ፣ ውለዱ። ትዳር ጥሩ ነው አይደለ? ማርዬ ይህ ነገር ምንድን ነው? እዚህ ጋር እንደዚህ ያበጠው ነገር እኔ ምን አውቃለሁ? እኔ ባ ቆይ ያስመረምራለሁ የሆነ ነገር ማስበር። እንዴት እንደዚህ የቆሰልከው ምን ሆነ ነው እኮ? የሆነ ነገር ማ ለጠርጥር እንዳትመነጠር ይባላል። የጠረጠርሽ ነገር የለ? እኔ ጠርጥር ያለሁ ይኸው እንግዲህ ተመልካቾች ችለ የሆነች የተነከስኳት ነገር አለች። ያው እኔ ምች ነው ምናምን እያልኩ ነው እሺ እንግዲህ ተመልካች በቃ እንግዲህ ሐኪም ቤት እንሄዳለን። እንቆይ እንዴ? ትንሽ እንቆይ እስኪ እያየር ሁኔታውን አለ። አይዞሽ በርችልኝ። ሻባላ እንግዲህ ያው እረፍት ስታገኝ ቶሎ ትቼ ያለውን ነገር አሳይቻችኋለሁ። እንግዲህ ከዚህ በኋላ ደግሞ ያው የጭንቁ ሰዓት ሳይመጣ ቶሎ ልዝጋው መሰለኝ። ይሻላል እነሱም እንዳይጨነቁ። ወዴ እዚሁ 6 ሰዓት ሆነ። ዝግጁ ነሽ? እቃሽን አዘጋጅተሻል? የኔ አባት እየተጫጫ ማለት መውጣትሻል ደስ አሰኝቶኛል። እየተጫጫን ያሽ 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 እቃሽን ያሽ አንበሴ አንበሳ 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 እኔ ድሮ ሰዎች አለ ለሊት እንደዚህ አባት እናት ሲነሱ እንቅልፍ በጣም ይጥለኝ ነበር። እንቅልፍ በጣም ወዳለሁ እና እንዴት አድርገው ነው ግን የሚችሉት? ዛሬ ግን ፍጥጥ ፍጥጥ ብያለሁ። ምንም ነገር የለም እና ጭንቀቱ ነው። ጭንቀት ለካ ራሱም እንቅልፍ ያጠፋል። ማሪ
ጊዜ ስለያየነው ድፍት ድፍት ያረጋግ ወዲያ ነው የተኛችሁ? አዎ እስከምትወልም ለነገሩ በጊዜ ነው የምትወልደው። አይ ቃልየም ቶሎ ያያዟ ምንም ልትወልድ ሳይሆን ለምርመራ የምትሄድ መስለው ኩርት ብላለች። ኮራቢ ነው አተመስክ ይታመም ቃል መስልም ጨራሽ በየ አሁን ደግሞ እየፈጠነ መጣለ። ቀደም በየአምስት ደቂቃው ነበር፣ አሁን ደግሞ በየሶስት ደቂቃው እየሆነ ነው። እያጠራራት ሶስት ደቂቃ እየሆነ ነው። እያጠራ እየመጣ ነው። ቀለል ያለውን ያርግልሽ። አቤት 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 ማሪ በርቀኝ ጀንትል እናት የይዞሽ ቆጆ ድንግል ማርያም እሷ ትቅረብሽ። አቤት ይኸው የሩቅ ቅዱስ ሩፋኤልንም ጸበል ይዛለች። ይኸው የቅዱስ ሩፋኤል ጸበል ውዳሴ ማርያም ዳሴ ማርያምን ይዛለች። እኔ ምስት እንኳን አማኝ ናት፣ ተራዳታለች። ማምላክ ሹልክ ነው የሚለው እንደ እንትን ሹልክ ነው የሚለው እኔ ልጅ። እሺ እሺ እንዳትጨነቂ። እሺ እንግዲህ ደግሞ እስኪ ዛ እንዲድና ያው ማሙሲ በረታብኝ ፊት እንዳትጠብቁ። አሁን እንደዚህ ምስቀው አሁን ተሽሎኝ ነው። እዛ ደግሞ እንግዲህ ማሬ ግን ካጠገቤ ላጣ አልፈልግም። ከነከስኩም ልከሰ መነከስ አልፈልግም። ከመተውም ልብታክ መቧጨር አልፈልግም። እንዴ ሰው ካላሉ ነው ካሉ ያው ወጡ ይባላል እንዴ? ያው ሲደርስ ነው አውጥ የሚሉት። አው ካልደረሰኩ መግባት ይችላል ማለት ለዛ ችግር የለውም። ደህና ወጊ ነው ቦታ ብቻ እልሄ ነው ወጣብከ ባለ ብቻ ኡፍ እዚህ አልፎ እስከናይ ደሞ እግዚአብሔር ያደርሳል። እኔማ ለጊዮርጊስ ለት በ23 ወልጃልሽ እያስቤ ነበር። ይኸው በቃ አለፈ። እዚሁ መኪና ውስጥ ሆነሽ አለፈ። አልቻልኩም። ለተክልዬ ለት ሊሆን ነው በ24 እንግዲህ እስኪ ፈጣሪ ተፈቀደ በ24 ይሆናል ማለት ነው። ተመስገን። እስቲ እዛ ስንደርስ ደግሞ ያለውን ነገር እናሳያቸዋለን። መጣ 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 ማሪ መጣት ምን እዚሁ እኮ የተቀረዘ ሶስት ደቂቃ አለፈሽ። አይ አላስደነግጥም። እዚህ ገና ነው ሶስት ደቂቃ አልሞላው። አልሞላሽ ያ አምሮን ከስታጅን ሲኖ ትራክ ነው ያለውና በርቀት ይሻላል። በርቀት እንዴ በሰላም እንድትደርስ የምር ተመችቶኛል። ደህና ደር። እኔም ልተኛ ነው በቃ። ምን ልት በእንቅልፍ ልብ ከሆነ ተኛ በቃ። እሺ ቤተሰቦቻችን፣ እንግዲህ ያዳፋ ነው ሌሊቱን። ኦልሞስት አልተኛ ነው በይበልጥ ቃሌ ምንም አልተኛችም ማለት ይቻላል። ያው በየደቂቃው እየቆረጣት እያመማት ነበረ። ያው አሁን ከነጋጋ ዶክተሮቹ መጥተው ወደ ማዋለጃ ክፍል ወስዷታል። እዛም ያው እኛ እንገባ መግባታችን ታስጠብቁ ያለውን ነገር ተብለናል። በጣም ይጨንቃል፣ በጣም ይከብዳል። ከመላችሁ በላይ በጣም የሚጨንቀው አላቅም። ብቻ እግዚአብሔር ሰላም እንድትወልድ ሰላም እንዲሆን ሁሉ ነገር ያው በተቻለ መጠን እየጸለይኩ ነው። እናንተም በያላችሁበት በጸሎት እንድታግዙኝ ነው ማለት የምፈልገው። እንግዲህ መልካሙን ቸሩን ነገር እንዲያሰማን
ሊስት ይሁን።